ወደ ቀጣይ እንግዶቻችን አልፈናል። ማንንም ይፈልገው እነማናቸው ራሳቸውን ያስተውቁናል መጀመሪያ ከርሶን ጀመረማ። እሺ እሺ። የምንፈልገው አቶ ተካሊን ከበደ። ማን ልበል ስሞትን? እኔ አረጋይን አብርሃ ባላለሁ። አረጋይን አብርሃ። ማንንም ይፈልገው? ተካሊ አቶ ተካሊን ከበደ። አቶ ተካሊን ከበደ። ለርሶ ምንድነው የሚሆኑ? ለኔ እህቴ የወለደላት ነው። አሃ። የሱ አባት ነው። ኦኬ። የሱ አባት እሻንታን ምን ተወቀ? አንተ አልኩኝ እንግዲህ ይቅርታ። አኔ ችግር የለው። አማኑኤል። ህ? አማኑኤል ተካሊን ከበደ። አማኑኤል ተካሊን ከበደ። ስለዚህ አንተ አባት ናችሁ የሚፈልጉት ማለት ነው? አዎ። ማማ ምንህ ነው የሚሆኑት? አክስቴ። አዎ። ግን አክስቴ መባል ትንሽ አስቸጋሪ እናቴ ማለት ነው። በጣም ነው ማሳደግ። እሳቸው ናቸው ያሳደጉ። አክስቴ መባል ትንሽ ከባድ ይመስለኛል። ይርቃል። አዎ። በደንብ በደንብ እንግዲህ ታሪኩ እርሶ ጋር ያለ ይመስለናል። በስንት አመቱ ነው ከአባቱ የተለያየው? እህቴ 15 አመት ልጅ ነበረች ሳን ጊዜ እሱን ስታረግዝ። አሃ። አሁን አርግዛው ከአቶ ተካሊን ከበደ ካረገዘ እሱን ስትፈልግ አልተገናኘችም። በስድስት ወሩ ግን አባቱ አለ እስር ቤት ነው ያለው አሉት። ከዛ እስር ቤት ይያለ እሱን የስድስት ወር ልጅ ዛ ሄደች ጠየቀችው። የት ነበር እስር ቤት? የት ሀገር? ጸጸራት የሚባል ቦታ። እዛው አስመራ። አስመራ የነበረው አዲቀይ ነው። አዲቀይ ነበር በነበረበት ጊዜ ከሐላፊው ጋር ተጣልቶ ጸጸራት የሚባል እስር ቤት እዛ ገባ። ከዛ 8 ወር ታስሮ ነበር ሷር ውስጥ ይያለች። ከዛ ሄዳ አፈላልጋ እዛ እንዳለ አወቀች። እና ሄዳ ከእናቴ ጋር ነበረች እናቴ። ከዛ ሄዶ ጠየቁት ልጁን አየው። ሁለተኛ ጊዜ ድጋሜን በእስር ቤት ሄዶ ጠየቁት። ከዛ መጣሎ ቤት አሁን በዚህ ወር ወጣሎ ብሎ እኛ ቤት ጋር መጣ። እናቴና የወንድሜ ምስት ነበሩ ቤት። ከዛ ተገናኝተው እኔ ስራ ነበርኩ። አሁን ስትሸኘው ውጭ አገኘሁት። እና እኔ በቃ ችግር አጋጥሞኛ ከሰራዊቱ ቦርድ ተብያለሁ። አሁን ወደ ሀገሬ ሊሄድ ነው። ግን እቺ ፎቶ ትንሽ እቺን ታል ትንሽ ፎቶ ጉርድናት በስተጀርባ ተካሊን ከበደ ባላለሁ። የእናቴ ስም አጸደ መንግስቴ ነው። የምንኖርበት ቦታ አዲስ አበባ 4 ኪሎ ነው ብሎ በስተጀርባ ጽፎ ሰጣ። እና ይሄን ስንኖር ያመት ልጅ ያለ እህቴ ጠፋች። ከዛ ጠፍታ ሱዳን ገባች። ከሱዳን ደሞ ሱዳ ገባች። ከሱዳ ደሞ ሆላንድ ገባች። አሁን ልጅ ጦቴና ጥቼ ያሳደኩት ያንድ አመት ልጅ ጥላልኝ ሄዳ ያንድ አመት ልጅ ያለ ነው ከኔ ጋር ያሳደኩት ጦቴና ጥቼ ያሳደኩት። ከዛ አባቱ የት እንዳለ ስለማናውቅ አባት ተካልኝ ነው ብለን አላሳደኩት። ያሳደኩት በባለቤት ስም ነበር። ልጆችም አያውቁም ነበር እሱም አያውቁም። እስከዚህ ዕለት የ40 አመት ሆኗል አልፎታል። እና ከዛውን ሰላሙ ሲመጣ ምክንያቱም የደበቁበት አንደኛ ልክ እንደ እናቱ እንዲያይና ልጆች ደግሞ እነሱ የኔ ልጆች ነው እሱ የሄቴ ልጅ ሆኖ እንትን ተጽኖ እንዲያደርግበት እንደ ልቡ እንደ እናቱ አይቶ እንዲያድግ ነበር እንትን ያደረኩት። አባቱን እከሌ ነው ብሎ ያልጠራሁበት በዛ አድጎ አሁን ሰላም ሲሆን ደሞ ፈልገን የማናገኝበት ጊዜ ስለነበር አባቱ እከሌ ነው ብለን ነገር ይፈልገኛል። ባለመንገሬ ደሞ ደስ ይለኛል። ምክንያቱ በዚህ 3 አመት ሙሉ ሰላም ከሆነ ከ4 አመት ግን በጣም ጭንቀት ነው ያሳደረብኝ። አባቴ ሰላም ሲሆን እኔ መጥቼ እዚህ ልጆችን አያውቁም እና ያቶ ተካሊን ከበደ ነው ብዬ ለመናገር በጣም ደሞ በልጆች ላይ እንትን ተሰማኝ። አሁን ግድ መሆን አለበት አባቱ ስለሆነ ማወቅ አለበት። ከዛ አማኑኤል አባቱ ኮይ ከደ ሲሉ እኔ እንዛን ግዴ በቃ እኔ የማን ልጅ ነኝ? ወንድሞቼ ልነጠል ነው ያንቺ ልጅ አይደለሁም። ብቻ ሰደክሽኛል አባቴ እናቴ አይደለሽም። በዛ አለቀሰ። እኔ እኮ የቢሆን ልጅ መስሎኝ ነው እንደዚህ ለምን አትነግረኝም ነበር አለ።
ለነገር ያልቻልኩበት ይሄ ነው ልጆቼ ተጽኖ እንዲያደርጉበት አንተ እንደናት አርገ እንትን እንድታድግ ብዬ ነው እንደዚህ ያደረኩልኩት እዛ መጥቼ ካስመራ መጣ እዛ ጥሩ ኃይሎች እጄ ልጅ አለ ልጅ ባል ልጅ ሆነን ሶስታችን ሆነን ጥሩ ኃይሎች ሆነን ብንፈልግ መዝገቡ ላይ እዛ ሄደዋልን ፈልገን ሁለት ሳምንት ሙሉ ተመላልሰን ያ መዝገቡ ብዙ ስለሆነ ልናገኘው አልቻልንም አይኔ የማን ልጅ ነው አባቴስ ማን ነው እስካሁን ድረስ ለምን አልነገርሽኝ ያለ በቃ ሶስት አመት ሙሉ አኮረፈ ተጣላን ከናቱም ከኔም ተጣላን በቃ አያነገረን ውሸታችን ብትናገሩ ኢንተርቪው ተደርጊ ነበር ይወጣ ነበር ከዛ ተመልሼ ወደ ሀገር ሄድኩ እንደገና አምና መጥቼ ዛሬ ሬዲዮ ስቴዲዮ ብሎን ዛሬ ጣቢያ እጄ አራት ጊዜ እንትን አደረጉት በሬዲዮ እና በዛም መላገኝሁት እናሱም እስካሁን እስቲ አብረን ሂድ ብለናው ወጣን ልጅ በጣም ተጨነቀ በቃ እናቱም እኔንም በቃ ያነገረንም አባቴ ማን ነው የማንስ ልጅ ነኝ ለምንስ ድሮ አትነግረኝም ነበር ልጆቼ ደግሞ ተጣሉ የኛ ወንድም እያለ ካደገ ከመናገር ድሮ ለምን አትነግረኝ ነበር እና ማን ይልኛ ወንድም አይደለም እያሉ እነሱ ደግሞ ቀጭቀጭቁኝ እና አሁን በቃ አሁን መጣሱ ይከታተላል ይሄ የኤቢኤስን እንትን ይከታተላል አሁን እስቲ እኔ ልፈልግ ብሎ መጣ በዛ መጣ እዛ ሄደና አናገርናቸው በቃ በዚህ ልናገኛቸው ቻለ መልካም እንደው ለተመልካቾች ለማስተዋወስ ያህል እሳቸው ከአስመራ ነው የመጡት አማኑኤል ደግሞ ከሆላንድ ሀገር ነው የመጣው ያው የማንነት ያቄትም ዓለም ቢከድ የሚለቅ ነገር አይደለም ግን አማኑኤልና በጣም አደረመለ ይቅርታ እንድታረግላቸው ነው ለአናትህም ለአክስትህም አጥቷል ስለሚከብድ ምክንያቱም ለመልካም ብለው ነው አይንተን ስስቱን አንተ በመጥፎ ነገር ይዘህ እንዳታድግ ወንድሞችም እንደዛ እንዳይሆኑ ለመልካም ብለው ነው እና እንደማትቀየመቻ እናስባለን አይደለ አዎ ደሞ ያዳልት ስለሆን ከይን ነገር ታስባለ ትገነዘባለ በያስባለ አሁን ደሞ ያንተን ያባትናፍቁት እንስማ አዎ የኔ እንትኑ ቅርብ ጊዜ ነው ማውቀው ማለት ነው ብዙ ማውቀው ነገር የለም እናቴ የምታውቀው እኔ ምንም ነገር አውቀው ብቻ ተካሊ ከበደም ሆኖ ቅርብ ጊዜ አውቀው ሌላ ማውቀው ነገር የለም ስሜቱን ብትነግረን ደስ ይለናል ስሜቱ በጣም እናት ያንን ነገር ሲነግሩ አዎ ትንሽ ከባድ ነበር እዛ ጊዜ በጣም ከባድ ነበር አላመንኩም ትንሽ ስትረስ አረኩ እና ሶስት አመት ይሁን ነው ሁለት አመት ይሁን አንድ አመት ከዛ ትንሽ ተጣልተ ነበር ከባድ ስለነበረ ሶሪ በዛ ምክንያት ስሜቴ እንትን ስለሆነ ማለት ነው በጣም ከባድ ነበር ኤኒዌይ እሺ ስለወላጅናት ከወላጅናት ጋስ ያለ ቅርበት እሱን ማታውቀም ነበር እናት እንደሆነ ሳጆን አው ግን ትንሽ ሰማ ነበርኩን ግን እንደዚህ እንትን አይደለም አው እናቴ ብቻ ማስዋው እናቴ ናት አው ስሜት እዚህ እንደዚህ ነበር ማለት ነው አሁን ትገናኛላችሁ ከወላጅናት ጋር አው አብረን ነው ቃል አብራችሁ ነው አው አው መልካም እኔ ጥሩ አጋጣሚ ይመስለኛል ለእናት ያለህን ፍቅር ሲገልጽላችሁ ማለት ምክንያቱም አይወልዱህም በእንትን አይ አክስት ነው የሚሆኑት እንዲሁ ከሄደ አሁን አክስቴ መባል በጣም ከባድ ነው አው አው ብዙ ነገር አርገውላ አው አጫውታቸው ናት ብታውን ያሳደጉ ከዛ በላይ ደግሞ ሚስጥርን ይዘው ይሄን ሁሉ ዘመን ነው ያሳደጉ እቺ ነገር ከባድ ነው አው እስኪ ፍቅርን ግለጽላችሁ በመናገር ፍቅር መግለጥ ትንሽ ከባድ ነው ማቀፍ ነው እንደዚህ እንደዚህ ነው ይቀጣመኝ ከዚህ የበለጠ እንትን የለም ምንም እኮ አላጠፉም እርሱ ትክክል ነው ያደረጉት ስም ይቅርታ ብሎታል ማይ አይደለ አዎ እርሱም ለመልካም እንጂ እኮ ለሌላ ነገር አይደለም ይሄንን ሚስጥር ያዙት ደሞ እርሱ ብቻ ሳይሆን ብዙ እናቶች ብዙ አባቶች እኮ በየቤቱ ይሄንን የሚያደርጉት
እስኪ ልጆች እስኪያድጉ ተብሎ ሚስጥር ይያዛል። ልጆች እንዳይጎዱ ተብሎ ሚስጥር ይያዛልና ምንም ያጠፉት ነገር የለም እናታችን። አዋናው ነገር የምትፈልጉት ነገር ይሳካላችሁ። አባቴ ለአንታ ማገኝ መረጃውን በእንግሊዝ መረጃ ላይ 4 ኪሎ ሰው ናቸው አይደል አባቴ? አቶ ተካልኝ ከበደ። አቶ ተካልኝ ከበደ። ስለዚህ 4 ኪሎ ነዋሪዎች አቶ ተካልኝ ከበደ ምናልባት የነበረበት ካስመራ እዛ የነበረበት ሰራበት የነበረ ስራ ምናልባት እዛው ተደርጅ የሚያውቁት ከሆነ የሚሰራው የነበረ ስራ ቃኘው እስ ሁለተኛ አቤታዊ ሰራዊት በሬዲዮ ኦፕሬተር ቃኘው ውስጥ ይሰራ እንደነበር ከዛ አድቀይ ሄዶ ካድቀይ ካላፊው ጋር ተጣልቶ ወደ እስር ቤት እንደገባ እና በዛ ምክንያት የሚያውቁት ወታደሮች ከሱ ጋር የነበሩ እስቲ እኛን ለማገዝ ልጁን ለመርዳት አባቱን ለማወቅ ጉጉት ስላለው በዛ የሚያውቁ ለተከልኝ ከበደ በቃኘው እዚህ የነበራችሁ እንድትተባበሩን እለምናለሁ። እንዲያግዙኝ እለምናለሁ። አምላክ ይርዳችሁ። ለምን ነገር አምላክ ይርዳታ ነው። ይሄኛ መንገድ ነው ምን ሆነው። ስለዚህ አንተም አባቴን አግኝተ ረፍ የምትልበት እናታችን ደግሞ ይሄ ታሪክ ሙሉ ሆኖ ረፍ የምትልበት ምናልባት ደግሞ ከአባቴ ደግሞ የሚወለዱ ሌሎች እህት ወንድሞች ደግሞ ሊኖርሽ ሰፊ ቤተሰብ ይጠብቅ ይሆናል። እሳቸውም ደግሞ ልክ እንደናንተ ደግሞ ይፈልጓችሁ ይሆናል። ባይተዋው አይታወቅም። እንደው ምናልባት በዚህ አጋጣሚ አቶ ተካልኝ ከበደ እሳቸውም ኖረው ወይ በእሳቸው ዙሪያ ያሉ ሰዎች ይሄንን ፕሮግራም ሊከታተሉ ይችላሉ። ልጃቸው ከረጅም ዓመት በኋላ እየፈለጋቸው ነው። የእሳቸው ፎቶግራፍ ባይኖረንም እንግዲህ ከሳቸው የተወለደው ልጅና የአማኑኤል እናት ስማቸውና ፎቶግራፋቸው ለዚህ መረጃ ሊረዳ ስለሚችል የአማኑኤል እናት ስማቸው ማለት ሳባ አብርሃ። ሳባ አብርሃ ፎቶግራፏ ይሄ እንግዲህ አሁን ምን ነው በድሮ ጊዜ የነበረው ነው አይደል? አይዶ ፎቶ በዚህ ሊተባበሩ ይችላሉ። ታች በተመለከተው ስልክ ቁጥር የተገኘ መረጃ ማንኛውንም መረጃ እንድትነግሩን በቤተሰብ ስም አደራ ለማለት እንወዳለን። እንግዲህ እናንተም አምላክ ይርዳችሁ። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ። ሰላም እንደናችሁ። 6ኛው Empower the Community Weekend ቅዳሜ ኦገስት 20 በዋሽንግተን ዲሲ ኮንቬንሽን ሴንተር ደመቅ ብሎ ይውላል። ካሪየር ፓቪሊየን አለን ስራ ለምትፈልጉ ሰዎች፣ ሄልዝ ፓቪሊየን አለን ስክሪኒንግ ኩኪንግ ደሞ እናረጋግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለስሞል ቢዝነስስ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን ፓነል ዲስከሽን ላይ አቅርበን ዲስከስ እናረጋቸው ምንወያይባቸው መድረኮች ይኖራሉ፣ ቬንደሮች ይኖራሉ። ስለዚህ እንዳይመልጣችሁ ካሁኑ ቲኬት ግዙ። ዌብሳይታችን ላይ አስቀድማችሁ ከገዛችሁ $20 በር ላይ $25 ልጆች ደግሞ ከ12 አመት በታች ይላሉ፣ በነፃ ነው። እንዳይመልጣችሁ ካሁኑ ሬጅስተር አድርጉ። ቬንድ ማድረግ ለምትፈልጉ መርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ላይ ማስተናገዳችሁ እንችላለን። እንዳይመልጣችሁ።